በሰቆጣና አካባቢው የሚገኙ ተፈናቃዮች በቂ ድጋፍ እየተደረገላቸው ባለመሆኑ ለከፋ ችግር እየተደረጉ መሆኑን የተናገሩ ነው በተለይም የእፃ ግብጅና የአበርገሌ ወርዳ ተፈናቃዮች መንግስት ወደ ቀያቸው መልሶ እንዲያቋቋማቸው ጠይቀዋል አሁን ላይ በዞኑ ለሚገኙ ከ ሺህ በላይ ተፈናቃዮች ድጋፍ እየተሰጠ መሆኑን ነው የተገለጸው የሚገኘው ያም ሆኖ ግን ድጋፉ በቂ ባለመሆኑ በተለይም ህጻናት ና ነፍሰ ጥሩ ሴቶች ለከፋ ችግር እየተጋለጡ ነው ተብለዋል ችግሩ ለመቅረፍ ከመንግስት ባሻገር አለም አቀፍ ረጅድር ድርጅቶች ወደ አካባቢው ፊታቸውን እንዲያዞሩም ተጠይቀዋል በዋግምራ ዞን በጦርነቱ ምክንያት ከ ሺ በላይ ዜጎች ከቀያቸው ተፈናቅለው የነበሩ ሲሆን ከዚህ ውስጥ ከ29 በላይ የሚሆኑትን ወደ ቀያቸው መመለስ መቻሉን የዞኑ አደጋ መከላከል የቅድመ ማስጠንቂያና ምላሽ አስታውቋል በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን የነዋጋቸው በቀጥታ መስመራችን ላይ ይገኛል ከሰቆጣ እንደምንዋልክ ይሄ ነው እንግዲህ ቀደም ሲል ባደረስከን መረጃ በተለይ እዚህ በሰቆጣ የሚገኙ ተፈናቃዮች በቂ ድጋፍ እንዳልተደረገላቸው ነው የሚናገሩትና እንደው ሪሊ በዛ አካባቢ ተገይተ የታዘብከው ነገር ምንድን ነው በተጨባጭ እነሱ ከነገሩ ውጭ አየው ነገር ምንድን ነው አመሰግናለው መሰለ እንደምንዋል ቀደም ሲል አንተም በመግቢያህ እንዳነሳኸው በዚህ በዋግ ህምራ ዞን በሰሜኑ ጦርነት ምክንያት የተፈናቀሉ ወደ 97000 የሚሆኑ ተፈናቃዮች ነበሩ በዚህ አመት መጀመሪያ ላይ መስከረም ላይ የሚገኙት ነገር ግን ከዛ በኋላ ተፈናቃዮችን ወደ ቀያቸው የመመለስ እንቅስቃሴዎች ከተደረጉ በኋላ ወደ 29000 የሚሆኑት ወደ ቀያቸው መመለስ ተችሏል ስለዚህ አሁን ላይ ወደ 67 ሺህ የሚሆኑ ተፈናቃዮች ናቸው ያሉት ማለት ነው በዞኑ እነዚህ ተፈናቃዮች ደግሞ ወደ 48 ሺህ የሚሆኑት በተለያዩ ዘመድ አዝማዶቻቸው ተጠልለው ነው የሚገኙት ከዛ ውጭ ወደ 19 ሺህ የሚሆኑት ደግሞ በተለያዩ የመጠለያ ጣቢያዎች እዚህ ሰቆጣ ከተማ በሚገኙና ከሰቆጣ ከተማ በጥቂት ኪሎ ርቀት ላይ በሚገኙ የመጠለያ ጣቢያዎች ናቸው እየኖሩ የሚገኙት አሁን ላይ እንግዲህ እኛም መጠለያ ጣቢያዎች ላይ ያለውን የአኗኗሪ የተፈናቃዮቹን ሁኔታ ለመታዘብ ለመቃኘት ሞክረን ነበረ እጅግ በጣም አሳዛኝ በሆነ ሁኔታ እንደሚገኙ ነው እንግዲህ ተፈናቃዮቹ ማስተዋል የቻል ነው ብዙዎቹ የሚበላና የሚጠጣ እጥረት እንዳለ ሆኖ የልብስና የመተኛ ፍራሾች ብርድ ልብሶች እና የመሳሰሉ አገልግሎቶች እያገኙ እንዳልሆነ ነው የታዘብ ነው በዛ ላይ ደግሞ በርካታ ነፍሰ ና የሚያጠቡ እናቶችንም ማስተዋል ችለናል የአካባቢው ምንድነ መጠላት የአኗኗር ሁኔታ በተለይም ደግሞ ለእነዚህ የህብረተሰብ ክፍሎች እጅግ አስከፊ መሆኑን ነው የታዘብ ነው እንግዲህ እነሱንም ለማነጋገር ሞክረን ነበረ ተፈናቃዮቹ ከሁለት ዓመት እስከ አራት ወር እዚህ በመጠለያ ጣቢያዎች ውስጥ እያሳለፉ መሆናቸውን ተናግረዋል ለረጅም ጊዜ የቆዩት ሁለት ዓመት ቆይተዋል በቅርብ ጊዜ የመጡ ደግሞ አራት ምንድ ነው አራት ወር የቆዩ ናቸው ያገኘ ናቸው በአጠቃላይ ግን በመደበኛ ሁኔታ በመንግስት ከሚቀርብላቸው ድጋፍ ባሻገር ሌሎች ተጨማሪ ድጋፎች እንደሚያስፈልጋቸው ያንን ማግኘት ባለመቻላቸው ግን አሁን ላይ ለችግር እየተጋለጡ መሆናቸውን ያነሱልን በተለይ የህፃናት ጉዳይ እጅግ አሳሳቢ መሆኑን ያየ ነው ተጨማሪ ምግቦች ያስፈልጓቸዋል አልሚ ምግቦች ያስፈልጓቸዋል ነገር ግን ህፃናቱ አሁንም እንደ መደበኛ ነዋሪዎች ማለት ነው በወር 15 ኪሎ ግራም ስንዴ ዱቄት ብቻ ነው እያገኙ የሚገኙት በቤተሰብ አባላት ቁጥር ተባስቶ 15 ኪሎ በየወሩ ነው ድጋፍ እየተደረገላቸው የሚገኘው ይሄ ደግሞ በመንግስት በኩል የሚቀርብ ድጋፍ እንደሆነ ነው የተነሳው ከዛ ውጭ ግን ለጋሽ አካላት ደጋፊ አካላት አለም አቀፍ ድርጅቶች እነ ደብፒ እና ዩስኤድ የመሳሰሉ ድርጅቶች ወደዚህ አካባቢ ድጋፍ እያደረጉ እንዳልሆነ በተለይ በዚህ ዓመት ከመስከረም ወደዚህ ድጋፎችን ማድረግ አለመቻላቸውን ነው ያነሱልኝ በዚህ ምክንያት እንግዲህ ህጻናቶቹ በአመጋገብ ሁኔታቸው ላይ ከፍተኛ ችግር እየተፈጠረባቸው መሆኑን አንስተናል የጤና ባለሙያዎችን ጭምር ለማነጋገር ሞክረን ነበረ በህፃናቱ እድገት ላይ ከፍተኛ ጫና እየፈጠረ መሆኑን ነው ያነሱት እንግዲህ በዚህ በዋግ ህምራ ዞን የአደጋ መከላከልና የአስቸኳይ ምላሽ ማስተባበሪያ ቡድን መሪ የሆኑት ዝናሽ ወርቁንም አነጋግረን ነበረ እርሳቸው እንደነገሩን አሁን ላይ የተፈናቃዮቹ ሁኔታ እጅግ አሳሳቢ ከመሆኑ የተነሳ ደጋፊ አካላት ፊታቸውን ወደዚህ አዙረው አስፈላጊውን ድጋፍ እንዲያደርጉላቸው ነው ያነሱት በተለይ ደግሞ የ አበርገሌና ፃግብጂ ጻግብጂ ወረዳዎች ላይ የሚገኙ ተፈናቃዮች ከዛ አካባቢ ተፈናቃይ የመጡ ተፈናቃዮች ማለት ነው ወደ ቀያቸው መመለስ ይፈልጋሉ ነገር ግን አካባቢዎቹ አሁንም አንጻራዊ ምንድን ነው አስተማማኝ ሰላም ማስፈን ባለመቻሉ እዛ አካባቢ ያለው ስራ መንግስት አስፈላጊውን ስራ ሰርቶ ወደ ቀያቸው እንዲመለሱ ጭምር ነው ጥያቄዎችን ያቀረቡልኝ በአጠቃላይ ግን ከመንግስት ከሚያደርገው ድጋፍ ባሻገር ሌሎች ደጋፊ አካላት ወደዚህ አካባቢ እንዲመለከቱና አስፈላጊ ድጋፎችን እንዲያደርጉ ጭምር ነው ተፈናቃዮቹ ሀሳባቸውን ያስተላለፉት መሰለ ጥሩ ማለት ወደፊት እንደ ምን መደረግ አለበት ትላለህ ምናልባት በመንግስት በኩልም በሌላ በኩልም አንተም ራሱ ዛ አይተህ ምንድን ነው የምታስቀምጠው መፍትሄ መልካም መሰለ እንግዲህ ዋናው መፍትሄ የሚሆነው ተፈናቃዮቹ ከዚህ በፊት በመደበኛ ህይወት ሲመሩ የነበሩ ቤቶች ያሏቸው ጎጆች ያሏቸው የራሳቸው ገቢዎች ያሏቸው ራሳቸውን ማስተዳደር የሚችሉ ዜጎች ናቸው ነገር ግን በጦርነቱ ምክንያት ነው ከሞቀ ቤታቸው ተፈናቅለው ወደዚህ አካባቢ የመጡት እንግዲህ ዋናው መፍትሄ እዚህ የሚያገኙት ድጋፍ ዘላቂ ሊሆን አይችልም ህይወታቸውን በቋሚነት ሊያኖራቸው አይችልም እንደ ቤታቸው ሊሆን የሚችል ድጋፍ በምንም ሁኔታ ማቅረብ አይቻልም ስለዚህ ዘላቂውና እውነተኛው መፍትሄ እነዚህን ተፈናቃዮች ወደ ቀያቸው መመለስ ነው ያንን ለማድረግ ደግሞ አካባቢዎቹን ሰላማቸውና ጸጥታቸውን በእጅጉ ማስጠበቅ ያስፈልጋል ነገር ግን አሁን ላይ ክፍተቶች እንዳሉ ነው እንግዲህ ተፈናቃዮቹ እየነገሩ ነው ያሉት ያ እስከሚሆን ድረስ ግን መንግስትም እነዚህ ደጋፊ አካላትን በማግባባትና ወደ አካባቢው እንዲመጡ በማድረግ በአቆይታቸውም አስፈላጊውን ድጋፍ አግኝተው ለችግር ሳይጋለጡ እንዲቆዩ የሚያደርጉበት አሰራሮች በመንግስትም በደጋፊ አካላትን በኩል መሰራት እንዳለባቸው ነው ማስበው መሰለ ነው